ዶክተር ሰይፉ ባጫ እባላለሁ። በቅዱስ ጳውሎስ ሆስፒታል የውስጥ ደዌ ህክምናና የልብ ህክምና ስፔሻሊስት እንዲሁም የልብ ህክምና ክፍል ኃላፊ ሆኜ በማገልገል ላይ እገኛለሁ። እንግዲህ የልብ ቧንቧ በቀጥታ ከእንግሊዝኛ ከተረጎም ነው ዋና ዋና ለልብ የደም ስር የሚያገኙ የሚያደርሱ ቱቦዎች መጥበብ ማለት ነው። ልብ እንደሚታወቀው ለመላው ሰውነት ደም የምታከፋፍል ቢሆንም በቀጥታ ለራሷ አትወስድም። እንደ ማንኛውም የሰውነት ክፍል ደም ወደ ዋናው ቱቦ ከገባ በኋላ ለእሷም በሶስት ዋና ዋና የልብ የደም ቱቦዎች ይደርሷታል። እነዚህ የደም ቱቦዎች ከሚገጥማቸው ዋና ህመም ውስጥ ዋነኛው መጥበብ ነው። የልብ ቱቦ መጥበብ የምንለው ይህን ነው። ዋናው መንስኤ የስብ ወይም የኮሌስትሮል ክምችት ነው። ለዚህ ደግሞ አጋላጭ የሆኑ የሚታወቁ ምክንያቶች አሉ። በትክክል ያልታከመ የስኳር በሽታ፣ የግፊት፣ ያለአግባብ ክብደት መጨመር፣ ሲጋራ ማጨስ፣ የአካል እንቅስቃሴ አለማድረግ፣ ጤነኛ ያልሆነ የአመጋገብ ዘይቤ መከተል የስብ ክምችት የደም ስሮች ውስጥ እንዲከማች ያደረግና መጨረሻ ላይ መጥበብን ያስከትላል። የአንድ ሰው የልብ ቱቦ መጥበብ ገጠመው የምንለው የደም ስሩ ስፋት በ50% ሲጠብ ነው። እስከ 70% በሚጠብበት ጊዜ ምንም ምልክት ላይኖር ይችላል። በተለይ የአንድ ሰው ቁጭ ካለ ምልክት አይኖረውም። ስንንቀሳቀስ ግን የልብ የደም ፍሰት በ2-3 እጥፍ መጨመር ስላለበት ያ የጠበበው የደም ስር ደግሞ ያንን ማድረግ ስለማይችል አንድ ሰው ደረጃ ሲወጣ እንቅስቃሴ ሲያደርግ ደረት ላይ በግራ በኩል በተለምዶ ወይም ፍርምባ አካባቢ የመጫን ስሜት ይኖራል። ያንንም ያመጣው እንቅስቃሴው ስለሆነ አንድ ሰው ረፍት ሲያደርግ ይለቀዋል። ያኛው ቀለል ያለ ወይም ስቴብል የሆነው የህመም አይነት ነው። ከዚህ የባሰ ደግሞ ሙሉ በሙሉ የሚዘጋበትም ጊዜ አለ። ህክምናው እንደ ጥበቱ ደረጃ ሊለያይ ይችላል። የመጀመሪያው በመጥበብ ደረጃ አሁን እንዳልኩት በእንቅስቃሴ ወቅት ብቻ የሚመጣ የደረት ህመም ያለው ሰው በጊዜ ህክምና ካገኘ ጥበቱ እንዳይባባስ እንዳይረጋ የሚከላከሉ መድኃኒቶች ይሰጣሉ። ካስፈለገ ደግሞ በደም ስር ተገብቶ የጠበበውን ክፍል ማስፋት ይቻላል። እንዲሁም ደግሞ ኦፕሬሽን ተደርጎ ደም ስር ከሌላ የሰውነት ክፍል በአብዛኛው ከእግር ተወስዶ የጠበበው ክፍል ላይ መተካት ይቻላል። ይህኛው ስቴብል የሆነው በጊዜ የሚታወቀው የህመም አይነት ሲሆን ነው። ከዚህ የባሰ ደግሞ ይህ የጠበበው ክፍል በድንገት ሙሉ በሙሉ ሊዘጋ ይችላል። እንደሱ ሲሆን እጅግ አደገኛና ለህይወትም አስጊ ነው። የልብ የደም ቱቦ ጥበት ህክምና ተብሎ የሚታመነው ዋናው ህክምና መከላከል ነው። መከላከል ሲባል መጀመሪያውኑ ጥበቱ እንዳይከሰት ማድረግ፣ ለዚህም አጋላጭ የሆኑ ነገሮችን ማስወገድ፣ በተለይ እንቅስቃሴ አለማድረግ፣ ክብደት ያለአግባብ አለመጨመር፣ ጤነኛ የሆነ የአመጋገብ ዘይቤ መከተል፣ ስኳር ካለ ስኳርን በአግባቡ መታከም፣ ግፊት ካለ ግፊትን በአግባቡ መታከም፣ እነዚህን የመሳሰሉትን በማድረግ ጥበቱን መከላከል ይቻላል። እንበልና ጥበቱ ተከስቶ መጠነኛ ጥበት 50% 70% ጥበት ሲደርስ የሚታይ ምልክት ካለ በጊዜ ወደ ሐኪም ቤት መሄድ፣ ያ ደግሞ የበለጠ እንዳይጠብ የምንሰጣቸው ህክምናዎች አሉ። ለምሳሌ አስፕሪንን ጨምሮ ደም እንዳይረጉ የሚያረጉ የኮሌስትሮል መቀነሻ መድኃኒቶች የምንሰጣቸው አሉ። በሱ ቢያንስ እንዳይባባስ ማድረግ ይቻላል። ከዚህ አልፎ እንግዲህ ድንገት ሙሉ በሙሉ ተዘግቶ የልብ ሃርት አታክ ከሚባለው ከተከሰተ በአፋጣኝ ወደ ህክምና ሄዶ ቢያንስ ለህይወትን ማዳን ይቻላል። ከዛም አልፎ ደግሞ በዛን ጊዜ እንኳን ለህይወት አደጋ ባይኖረው እየጨመረ ሄዶ የልብ ጡንቻ መድከምን አምጥቶ መጨረሻ ላይ የልብ ድካምን ሊያመጣ ስለሚችል ዋናው አንዴ ከተከሰተ ቶሎ ህክምና ማግኘት ነው።